يا منصر لجي يكفلنا الكفله بزي كان ليواتو نبرباري لجرجاري الكتريكو كله يخلكو يتا ياغول بسو مهل جمرو اتشوار كان لفتو كل لاور مغبات ادن اني مر هناج انداري ني غرمي ها ايهن منصر كذا زو ديرسو لا بيتشا منيتا لا بيتشا مغب انت مرباري مرباري انا دارو انت مرباري انا دارو سلامتاو متام قرم ما يتقمني مرباري የቤት ክራት ከፍልም እንዴ? ዴማ ጉዳይ አይደለ እንዴ? በጣም ማሰብበት ጉዳይ ነው አስተውሽዋል። 3 ቀን አለፈው እኮ። አዎ የራሴ ጉዳይ ነው ትንሽ ለመድሃኒት ብር አወጣውና በዛ ትንሽ አጥሮይ ነው እንጂ አስተውሽዋል። ሳይ ወርዋሪ አንተ ሆድ ውስጥ ሙጃ ነው እንዴ ያለው ወርዋሪ እንዴት ነው ለጋ ጠባ ሆስፒታል አጋጣሚ ነው ስማ ዛሬ መጨረሻ ጊዜ እ? እሺ ያንተ ሰላምታ መጣም ቀረም ለኔም ለራስህ ማይጠቅም። እሺ ደራ ደና ደሽ ምጥ ይየለ ዛሬ ለማንተ ሆነ ይሄ ቤት ተጠፋ ትንሽ ምፋስን ታይብ ይየለ ምጥ ይየለ እሺ እንዳልክ ለማንኛው እንደና ደና ደናልሽ ደና ደሽ ደና ነሽሽ እግዚአብሔር ይስጥ ማነ አቤት ወዴት ነው ወዴት ማለቴ ወደ ውጪ ነው ማለቴ አንተ የቤት ኩራይ አትከፍልም እንዴ እንደገና እንደገና ከፍያለሁ እንደተናተና ለማን እንዴ ለባለቤት ወጥ ነው ኮረንት እንዴ ቤቱን ያከራየው እኔ ለምን እንደለሱ አትከፍልም እንዴ ጠየቁኝ ሰጣቸው ነው ባንዲ ቤቱ ስለ ተራዶሮ አለ ኮረንት እንዴ እንዴ ቤቱን ያከራየው እኔ ለምን እንደለሱ አመት ተው ኮረንቲ እቺን ጠጋጠጋ ብትተው ይሻላል እቺን ጠጋጠጋ ኮረንቲ እሷ ጋር ምን ወሰደ ኮረንቲ እኔ ምን ወስደኛል ዝም ብሎ ወስደኛል እንዴ ለተጠነቀቅ ይሻላል ኮረንቲ እሱን ይዛረም ይወጣል ካፉላ ታረም እንዴት ግራይ ነው ቁልፍ ሰማ ለቁልፍ ማሽን ታቀበለ አረ ቁልፍ ሰማ ይመቸኛል ያው ያው ሻንቶ ወዲያ
ነው ማንኪያ ማንኪያ ጥቅም ቀደም ናጣሩኝ እኔ ቡና ተመረጀ የመጣው አሁን ደሞ ከራው ለተነሰው ቡና ይላሉ እና ምን ልበል ምን ትላለህ ምን ይላሉ እንዴ ታዲያ ባንድ ማንኪያ ፈሳሽ ሶስት ሊጠጡ ፈለግ ምን አገባ ምን አገባ ምን አገባ ላጣባ ልብስ ለታጣ ተዛ ሄጀ ነው እዚ አሁንም መልካ ምን ያሰብኩ አይ ምንም አይ በቃ ቁልፉን ይምሎ ይሰውዬ ኮዲቃቸው ሳይበላሽ አይቀር ሰባቴ ነው እኮ የሚያመላልሳቸው ወይ አልማራቸው ወይ አልጨረሳቸው እኔም እንደ በማጠብ እንደው ሰለቸውኝ ይሄን እንጀራ ማለት አይደለም ማረ እንደው ማን ጋረት ልብውለቅ አንተ አይደለም እንደምጣረው ወሩኝ ምን ይሄ ማን ነው ኮረንት ሰራተኛ ሆኖ እንጫው ሰዓትም አይደለም እንግዲህ መምጫው እንደሆነ አዎ ሲመጣ ለሌት እንዲመጣ ነገር አልመጣስ ምን ልበለው አመዳ ልበለው ካልመጣ ማ ምን ትለዋለህ? ሲመጣ ቤት እንዲመጣ ነገረው። ሰለሞን ጣላርከና ማማ አሁን ስማ አሁን ቁልፍ ነው ወይ? ምንድን ነው? 160 ብር። ኪሳችሁ ፈትሻችሁ አምጣላልኩም እንዴ? 160 ብር። የምን 160 ብር? ኪስ ፈትሻችሁ አምጣላልኩም? 160 ብር። ኧረ በስመ አብ። ብር አይደለም ለነገሩ። የ160 ብር ኪኒን ወይ ለፋሱ ነው እንደዚህ አረፋ ማረፋ ሆነ ያስቸገረኝ ነው ግን ነው አው ወይ ምንድነው ቆይ ካኒናና ሳሙና አይለይም ማን ዝም ባለው ሰሞኑን የሚያለው ዝም ብሎ ነው በባዶ ቤት ይሄ ነው አጀል ሁሉ ለከስ ቆማመጠኛው ወድ አይ ሞት እሱ እንግዲህ የሆነሽ እንጂ ካኒና እንግዲህ ማጅሽን ተቀበል ለሌላ ነገር ነው ከሚያሯሩጠው ስንተውና ናልቀነስ ልብሱን ሽልኝ በደም ባርክ አሸቱንም መጭመቁንም ኋላ በደም ባርከና ባክፋት ፈትከል ተደረጃጅቸልም ተዘጋይተው አደግ ዛሬ ደግሞ መጥቶና ላኩ አይ እንትን ነው አንድ እዛ መሰራበት ቦታ አንድ ጥጋበኛ ዝም ብሎ አይ ቀላል ነው እኮ እንት በጠርሙስ ነው ትንሽ አስኩ ጋር አይ ትንሽ ነች ጠርሙስ ትንሽ ተሰነጠቀና ብዙ ደም ፈሰሰኝ እንጂ ቀላል እንደ አንተ ሰርክ ከመደብደብ በቀር እንደ ደበደብኩ የሚለውን ነገር አታውቅም እንዴ ወንድ አይደለም እንዴ አረ ነኝ እሱማ ነኝ አይ እዛ መንሰራበት እንትን ነው ያ ደንበኛ ንጉስ ነው ብለው አስፈጁን እንግዲህ እኛ ደግሞ አይ ቀላል እኮ በልግባና አረፈ እሺ አይ ምን ትንሽ ደም ፈሰሰኝ እንጂ ያው ቀላል ነው ምን አይዙ ይድናል አይዙ እኔ እሺ አይዙ ግባና አረፈ እሺ አንድ ቀን እንደው ደበደብኩም አይባ አሮኝ እንዴ አይ ወዲህ ነው እንደ ተጋጨ መኪና ደስ ታግበ አይ አይ እኛ ምን አለ ይፈልገኝ ነበር አው ጌቶች ፈልጉውታ ያንተ ጌቶች ደግሞ ለምን ይፈልገኝ አሃ እንግዲህ መቸም እንዳሉት ጠቅላላ ቤት ተከራይ በሙሉ ኪራይ ያልከፈለ ተነቅሎ እንዲወጣ ብለው አዘዋል ስማ እዚህ ግቢ ደግሞ አንድ ወር ማለት 15 ቀን ነው እንዴ እንዴት ማለት የዛሬ 15 ቀን ይከፈልኩታል አሃ አይደለም ግን አብቷቸው ሳቸው ሰው ያላመላ አይፈጠርም ለከለ ግን ደቀደም ቦክስ ነው ዱላ ነው ገጥማለሁ ያለ የዛሬ ሳምንት ነው ትንሽ የሆነች ቦክስ አለብኝ ልጋብዘህ እንዴ አረ ወይ ማየት እዚህ ተሆነ ያለው አረበለ ተዚህ በርማን አንቀሳቅሶ ተሰንቄ ተይዬ ሰማዩ ጓድ ደሞም ታቃለህ
ስትደባደብ ሳይ ደሞ ሊገጨክን እገነፍልና ዘልጀት ልክ አይ ችግር የለም ያው ተጋጣሚ እንኳን ካላል ስለሆነ ሁለት ዙር ከሄደ ሰው አይደለም ወዴት ነው የሚሄደው ማለት ሁለት ዙር እንኳን ከተቋቋመኝ ሰው አይደለም ምን ታቀልሽ አይደል ሁለት ቁጥር እናም ሶስት ቁጥር ታቀልሽ አዎ ሶስት ቁጥር አውቶቡሷን አውቃታለሁ አውቃታለሁ ለቀን አስረዳለሁ ሰው ከፈለገኝ አለው የግ ወጉሩ እንኳን ሰው ሊመታ አሁን እንደው ራሱን የሚመታ ይመስላል አቤት አቤት እ ሻራሪ ትግል እኔ እ ሰላም ነሽ? አማን ነሽ አይደል? ጤና ሰላም ነሽ? ደህና ነኝ። እሺ እቺን አሶላ በደንብ ባልገሸሽልኝ ባክሽ። እሺ አረሽ። እቺ ጻያ ሳታመልጥ በጣም እሺልኝ አደረና። እሺ ያ አንቺ ነው መተማመርብሽ። እሺ ባለፈው ደግሞ ምን ነው ልብስ ጠቢብ እየሰጠችሽ እኮ አንድ በብዛት ይሁን ቅመሻል መሰለኝ አላቀም እንዳለ ሌዘሩን ሁሉ አጥበሽው ነበር። እኔ ተቀምየ ነው መጣማለ። በእውነት? እሺ ሁለታሽን ከፍላለሁ። አደራ እሺልኝ። ና ሳሙና የለውም እንጂ በደንብ ታሽቷል አይዞት እኔም በደንብ አርጌ አሽሎታለሁ አይዞት ዛሬ እንኳን ብዙ የሚታጠብ ልብስ የለኝም ይሄን በደንብ አሽተሽታል እሺ ቶሎ የሚፈለግ ነው አረ ይሄ ነገር ደም ነው ልበል አው ደም ነው በይ የምን ደም ወይ እኮ ቦክሰኛ ነው እጥላለሁ አደማለሁ ዘራለሁ ለከሳት የሚፈልግ ነው ፈጠን እገጫለሁ አደማለሁ እመታለሁ ካኔ ባንድ ጥፊ በቃራ ጥፊ ብለው ተዘርሮ ቢተኛ ደሙ ወዴ ና ና ነው ዋቋይ አይመስለኝ እና ባራለብኝ አይ ሆንዲ ነው ማብራት ተበላሽብኝ ይያሉ ነው አብጅላቸው አረ በነፃ ልሰራ አረ እንሰራለን ምን ችግር አለው እንዴ ባይበላሽብ እንኳን እንሰራለን ምን ችግር አለው እንዴ ባል ደና አስጋሪ ደና መጣ እንዴት ነው እሰይ ሲኔ ምን ነገረኛ ለመሆኑ ምን ምን ነው የተበላሽ አይ ምን ምን ነግራለሁ ፍሪጁ ምጣዱ ቴሌቪዥኑ እንደ ሁሉም ቀጥ አይመሰለ አድማ ነው ካንተ ለነጠል እስኪ ምን ችግር አለ ምንም ችግር የለውም ይሰራል እንዴ ቀላል ነው ማን አሁን ይገባው ማን ይገባው ኮረንቲ ሰራተኛው ኮረንቲ አዎ ታገኘኩ እየሰራ ነው አዎ እየሰራ ነው አዎ አነጋገርኩት አነጋገርሽው ምን አልሽ አሁን የቤት ያባት እንደው ምን ያህል ብንከፍለው ነው እንዴ? አልከፍልም አልከፍልም በቤት ኪራይ ይጣጣል በቤት ኪራይ ነው የምጣጣው እኔ አልከፍልም የለኝም ከታ ነው ኪስ ይፈልገው እንደሆነ የምን ኪስ በቃ በቤት ኪራይ ይጣጣል እንዴ ምን ነካሽ እንዴ እንዴ አንቺ እንዴ ዘለት ነገራት እንዴ ከት ይመጣል ገንዘብ ታዲያ ለኪሱ ሲፈልገው እንደሆነ ገንዘቡን ምን ይጣጣል የምን ኪስ ነው በቃ በቤት ኪራይ ይጣጣል ታላንቺ ምን እንደሆነ ወይ እንዴ እንደዚህማ እንዳታባልግ ሰው ሰራተኛ አታበላሽ ባክሽ እንዴ ሰራተኛ አታበላሽ ምን ነው ወፍትሽ ነበር እንዴ ምን ማለታችሁ ነው ምን ማለታችሁ ቆጣሪ ሳታዘቡ ልታስተሩ ነው እንዴ እንዴ ኮረንት ባልበላ ሳታዘቡ ነው እንዴ በቃ በቃ ምን ነው ያዘ እንዴ ያዘ ያዘ ይዛልኩ ከዚህ ዶሮ ወራን ዱቄት ውስጥ ተጨመረን ይስቃሉ እንዴ አቤት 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 ነዳኔ አለ እንዴ ይሄን ላዱቄት አንቺ ደግሞ ሳት ከዚህ የምታስቀምጪ ምን አይደል ልጆን ይያው ሳይታሰር እኮ ነው በቃ መብራት ቆጣሪውን አጠፋለሁ ግባና ስራ ቆጣሪ ተፈልኛ ከመጨ ሰራለሁ እንኳን የመብራቱን ቆጣሪ የውሃውን ቆጣሪ ብታጠፉት ከዚህ በኋላ ገብቻል ሰራ አይዞ አይዞ አሁን ቢጠፋው ነገር ግብና አጠፋፊለት እኔ ባልቦራውና ውሃውን አጠፋለሁ አታም እንዴ ለሁለት ቂጣ የሚሆን እኮ ዱቄት ነው ይባከል ሂዱ ግቡ ሂዱ ናስኪ ሂዱ ግቡ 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 ታጣቁት እንዴ? አዎ። ወሽ ዳጣቁ። ዛሬ ነው ሶኔ አዛሬ ምን ያኔ? አዎ።
ምንድነው የሆነው ያሉት? ምንድነው አንዴ ይበላል አንዴ ይጠፋል። አሁን እንኳን እየጋቀቁበት ነው። አዎ እሺ። ፒንሳ የነበረ ወጭ ወጭ አይቻታል ወጭ። አዎ ቲሼ ዝልምታ። እሺ እሺ። ችግሩ ኃይል ሲጨምር ምንም ሲቀጥ ምንም ምንም የቀደመ ኮነ ንጋት ያለቀቀ ይሆናል። ሰው በገዛው እንዲሰቀጥራ ለከን አንደው ችግሩን አግኝተው አግኝቻለሁ እኔም ቆግራ ይገባኝ። አዎ መብራት እንትን መጨመርና መቀነስ የኃይል መጨመርና መቀነስ ነው። ሌላ ምንም ችግር የለም። አዎ አዎ ይሆናል። ወሽ እንግዲህ ከመስራተ በፊት ለማንኛው ቢበስልም ባይበስልም ውስጥ ያለውን ቂጣ ነው ነው ይዳይ አንዱስ ቂጣ አንዱ ቂጣ ያለው እንዴ? አሁን አለቀቀው እንዴ? ምኑን ፓውል ሲጨምር እና ሲቀንስ ልዩነት ያመጣል እንዴ? ፓውል ሲቀንስ ካለው ነገር ላይ አንድ ይቀንሳል ማለት ነው። አሁን እንዴ ታዲያ ይቀንሳል? አዎ ይቀንሳል። ሲጨምርም ያው እንግዲህ አልፎ አልፎ ታለው ለመስጠቀር ይቀንሳል። ያው ሲጨምርም ይቀንሳል። ወይ ኮሬቲ እንዴ ነገር ነው። እንግዲህ አሁን ጅብሩ የሚገዛ ካለው ከሱ ገዝተን እንጨርሳለን። አሁን ወደ ፍሪጁ እንሂድ። ወደ ፍሪጁ ይሄ ፍሪጁ ይሄ ነው። ይሄ ፍሪጁ። አዎ አዎ ፍሪጁ ነው። ፍሪጁ ነው። ፍሪጁ ነው። እንዴት ነው የሚሆነው? ደምጽ ብቻ ግቢው መስፋት አለበት፣ ፕላኑ መስተካከል አለበት። ተመልከች እስቲ
استي متري ترى ليه متري استي زين تقعد انت زي سفر غشوا كده ازي لهن صار يسارو نو ساي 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 አይገውም ታደም ሳይበሉ አልበላም በላው ልበላል በል በልቻለሁ አልበላም እሺዋል ግን ልምጣ ይምጣ በቃ እሺ እሺ አጣባና ዳንስ ማይበልበት ልጅ ይልጣ እኔ ምልሽ ደው ጨከንሽብኝ ማለት ነው ምንም ማመጫከነብ አረ ተይ እንደው ግድ የለሽም ተይ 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 አረ እባክህን አትቸኩል አረ ተው አረ ተው ሰውን ታይን ብቻ በኋላ ነው አትቸኩል ታያለሽ እንዴ የውሉ ቤት ተከራይ አሰፍስፎ የሚያዩ ማን ነው እኔን እኮ አይደል ማንችን ነው እኮ እንዴ አሁን ማንም ልብ ብረሽ እንደሆነ ያ ቀይ መላጣ ጎረምሳ አንጓን ባንጓ አንጓን ባንጓ አጭር ለባሽ ረጅም ለባሽ ቀይ ተቆጥ ታይም ያንጋጋ ይወይ ገባ የምንኛ እንቁልለጭ አጭው ነው ግድ የለህም አትቸኩል ምናልባት ሰው ከመጣ ድንገት መጥፎ ነው ስላንተ እንጂ ኮሮና እሺ ብለሻ አሰብ ቸኩል ያለው በኋላ ነገር ጋር አለ ጋር አቤት የግድውን በር ወዲህ መጣ ወይስ እዛ ሌላ ሰው አቆም እንትን ዛፍ ዘፈልኝ ጭማቀልኝ ብላይ ነው እሷ ዛፍ ዘፈ ይጭማቀል ስራና ሰላም አንተ ባንተ ተነሳ እርግብ የለ ዶሮ የለ ግድሩ እኮ ባዳረከው ደግሞ ሰደም ከርክ ምጭ እሺ እሺ ያሽልኝ እኮ ብሎ ነው ጋሽ እሺ ተሰወሽ ስራችን አርፋችሁ አሰሩ አጎ በዛ ግን መነጠር አይተውን ነው እንጂ هاي ميتو سلام نش سلام حاضر لهم دي زاري يلا يلا وين ينورال كوبي جنا بران متاتي كاتريلين متشي بيت لبس كايا يجري موطاتي كنغوري متشاتوال غتني عندي بوكس عندي بوكس ها لا يا كيتو سومنا بيت سومنا لي كابس كنت انا لفازرنا لمازر مستجلي نو انتم دتكني لي متشا سراتنيو ما دتشال እንዴ አረ ሹፉት አይ ወጣች ወጣች በቃ አዲስ ሰራተኛም ካለች ሷንም ጨምራቸው ያው አራሰው በምን ደሞ ተዋወቁ ባክ ይግባባሉ ሰኛም ስማ ቦክሰኛም ስለሆነ ቀድሞ ያለው እንዴ የናንተ መኖር ያው ለኔ ሞራል ነው አደራ ሰላም ደህና ናችሁ ታረስ ታረስ ጂም ያለሽ እንዴ? ኦጂ? ሰላምሽ? አሎ አሎ። አንቺ ሰላምሽ እንዴ? ታረስ አፈሽ እንዴ ነው? ከነጎዲያ የሚመቻችሁ ከሆነ ልጋብዛችሁ አስቤ ነው። ምግብ ነው? ሰርግ ነው? ምን ምግብ ነው? ምግብ ብቻ እንዴ ታያችሁ? ታዲያ ምንድን? ምንድን ነው? ጨዋታ አለ መሰለኝ። ከነጎዲያ ቦክስ ስላለብኝ ያው ቦክስ ብሪኮናችሁ እንድትገኙልኝ ነው። አዎ። በመጀመሪያ አረለ ቦክስ እንትላለ ለሞራል ነው እንድንደግፈው ችግር የለም እሺ ያው ለሞራል እንድን ባይዘይ ፋሚሊዎቼ ባክ ተራ አንጠብቅ ፋሚሊዎቼ በጣም ሙያ ነው ይወዱታል በጣም በተለይ ታናሽ ልጅ ሰሬ በጣም ኦኬ ነገሽኛ ከዚህ ፍት እና ከነጎዲያ ፍሪስ ከሆናችሁ አቴንድ ልታደርጉልኝ ነው ያው እናንተ ካልቸኮላችሁ ተጋጣሚን እስከ 3 ዙር ድረስ አቆየዋለሁ የሚቸኩል ካለ አንደኛው ዙር ላይ ያው ቻሉ አራን ቸኩል ነው ድራማ ነው እንት ተከታታይ አረኩ አይ ቦክስ ነው አረፍት ስለሆነ ብዙ ዙር ብትሄድ ምንም አይደለም ቻኩል ቆይ ያው አንዳንድ ይበቃቸዋል እኔ በቃኝ ለሱ አራት አሁን ማለት ፋሚሊዎች ሳይመጡ ኦኬ ኦኬ አንተ ግን ማዘር በየበልጡ በጣም ነው ደስ የሚለው ኦኬ ግቢ ዘለፈ ለአንተ 2000 ወይኔ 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 ቁልፍ ቁልፍ ምን ቁልፍ ምራ ብሎ መናራጁ በቃ በቃ ايه بنا لاسو ياسو انت بيت تستقول يا ينيا لزست
ጋሬ ኮደኩ ዛሬ ሁለተኛ ቀኔ ነው ማለት ወይ ሁለተኛ ቀን ሳምንት አልፈዋል ሳምንት ግን ዳኛው አላየለኝም እንጂ ጓንቱስ ብረት አልጎን የመታኝ ግን በፈጠራችሁ ሳትደብቁ ነገር ነው አታውሽ ግን በፈጠራችሁ ብቻውን የመታኝ ወይስ ደጋፊዎችም ጭምር ነበሩ ለዚህ ነው ያበጣው በፈጠራችሁ በእናታችሁ በእናታችሁ ሁላችሁ በእናታችሁ እኔ አልመታሁትም አይ ይኸውልህ ስንቶና እንዴት እንዴት ነው የሚያደርገው ወይ ማረግ እኔ ያዞረኝ ይጠየቅ
ሀምሳ ባለ ሀያ ባለ ሀምሳ እና ባለ ሀያ ነው ያለው። ምንድነው መሬት ለመሬት የሚያርመጠመጠ ምን አይነት ሰው ነው እንዴ? በትርሳት እባብ ነው እንዴ? በቃ እኔ ጋር አለ። እሺ ወይ ወይ እንዴ ይዞ ተመግባቱ ታፋሪ መለገቱ ማነህ? በር ምን መታ ማነህ? ቆይ ቆይ እንዴት ነው እየተሻለ ነው? እንደቦቆን ከኔ ጌታ ምንም አላለም። እንኳን ለውጥ አለ። እስ ለውጥ አለ። ከመጀመሩ በዘን አስቸኮሎ ይደም አይደርስ የጤና እኔ ምን አንዳንድ ነገር ልንጠይቅ ነበር እኔ እጠይቆ ጠይቆ እንግዲህ መለየቅ ነው። ጨጓራ ሲጀምር እንዴት ነው የሚያደርገው? ጨጓራ ጨጓራ ሲጀምር አይ መድኃኒት ጨጓራ የዛሬ 4 ዓመት ይዞኝ ነበር። ጨጓራ ዛሬ አጣመን ጨጓራ ይዞኝ ሲጀምር በቃ ጨጓራ ያቃጥላል። ደረት ልብ ነው ወደ ያቃጥላል። ጀርባ ያቃጥላል። እሳት በቃ እሳት እሳት ነው የሚሆነው። ለሱ እንደገና ነው ምሉት አንድ ሆነ ማለት ያሳዩ ማለት እሱ መሰር ነው። ገና እንደጀመረ እሱ መሰር ነው እጅ ይታየኛል። እንትን ደማነስ ደማነስ ያው ደማነስ ነው ተቀላችሁላችሁ ደማነስ ነው። ዛሬ 3 ነው 2 አመት ደማነስ ይዞ ነበር። ደማነስ ይላል ጀምር ጀርሻ ደማነስ ሲጀምር እንትና ያጥወለው ላይ በቃ ያዞራል መታረገው ነው መታጣው ቁንጅ ወለ ብድግ ስትል በቃ ያለበትን አጣቀም ውሃ በብዛት ተጣጣ ውሃ ተጣጣበት ይሁን ይጣው ስለጣው ነው ስለኛ እጅ ታየኛል። እኔ ምን ጠይቅ ነው ተራ ማህፀን እንዴት ያደርጋል? ማህፀን የዛሬ 2 አመት ተኩል ገደማ ነበር ያዘኝ። ማህፀን ያው አቃጥላል። አቃጥል ነው ጉጋት አለው። መሸክሸክ ነው አዛ መዳለቱ ማለሽን ብዙም አስቸጋሪ አይደለም። ወንድ በሽታ ማን አደረገው? የሴት እኮ ነው ማህፀን የሴት ነው እንዴ? የሴት እኮ ነው ማህፀን። በቃ ይዞኛ አቅም እሱ በሽታ ብቻ ነው ወራ ይዞኛ አቅም። በተረፈ ግን በቃ መዳለት መውሰድ ነው ይላል። የሆነ ነገር ልጠይቀው እንትን እንዴት ነው የሚ እንትን ማለት ነው እንትን ይሄ እንትን ሲጀምር እንዴ ያው ወይ ወይ እንዴ ማ ወር ወለል ይበና ዘበኛው ቁራ ወለል ይበና ዘበኛው ቁራ ወለው ወይ በናት መጣቁ መጣ በናት ዘበኛው ቁራ ወለው አቤት ደባለና ተነስ የተገለባበት ሆነ አመታዊ ስብሰባ አለ በእናለ ተከራይ ነገር ለተከራይ አመታዊ ስብሰባ ያ መንፈቅ ስብሰባ ተከራይ አንድ ሰው እንዳይቀር የዚህ ግቢ ቤት ተከራይ የሆናችሁ አመታዊ ስብሰባ ያከራይ ስብሰባ ስለሚደረግ ጠቅላላ ልትገኙ ተብላችኋል። ወርባሬ ወክፎ ኮረንቲ ሁሉም እንዲገኝ የፈረሰው ቤቱን ሂሳብ ይጨምራል ወይም ይባረራል ተብሏል። አዎ አንድ ሰው ይሄን ታነግሯ በላይም በታች ይየገ ኮረንቲ ስብሰባ አለ። አ ወጣ መህር የለም ማለት አገርም ስብሰባ አለ ወርባሬ
ወረቀት ማንበብ አይደለም ጌቶ ተሰብስቡ ብሏል ተሰበሰባለ አንተ ማን ነህ ቆዩ ስድስት የሰማነ ነው አዎ ዝም ብሎ ማን ነህ ሴት ማንጋጃት አይደለም ስብሰባ ስትባል በቃ ሰማ ነው አዎ እንደዚህም አንተ ደግሞ ማን ነህ ደው አመድ ደብ ደብ አረባክ እንደህም ቦክስ እንደው ወይ ይጣቀማል ማን ነህ እዛ ፎቅ አለ ማን ነህ ሰምታል አዎ አንዲ ሰው እንዳይቀር ሰምታል ነው ባካችሁ ሰባሰው ልጅቱን ወጭ አቁማሰ ነው እንዴት ነው አርቆ ተጨረስኩኝ እኮ እንደዚህ አይነት በቃ ጨረስኩኝ በቃ ራስን ማወቅ በቃ ራስን ማወቅ ራስን አውቆ በቃ የተመሰገነም ራስን አውቄ ራስን አውቄ አላቆኒም እኮ ራስን አቃለሁ ለምሳሌ አሁን ስሜን አቃለሁ ያባቴን ስም አቃለሁ ያያቴና ይቅርና አይደለም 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 የጤንነት ራስን ማወቅ ነው የምለው እና ለዛ ብዬ እና ጓደኛ አጨረስኩ ደሞ ማልኩኝ ምያለ ከመከስፋት ነው ካውን ደቂቃ ሰዓት ጀምሮ ራስን አቀፈኝ ንሳ ገቡ ማለት ነው ጨረስኩኝ ራስን ለማወቅ መሯሯጥ ነው እና እኔ ምለው ቆይ ቆይ ጌታው እርሶን የሚፈልግ ሴት ቢመጣስ ስቶፕ አርጓል ስቶፕ አርጓል ስቶፕ ጥሩ ነው ማወቆትም ጥሩ ነው ስቶክ እያልኩ መልሳለሁ ወቃርጉ በጨጨባ ተቀበሏት ወቃርጉ አጨጭጉ አንተ ፈረንጃጭ አንተ ጌታ ስታንዳፕ አመሰግናለሁ አመሰግናለሁ ስታንዳፕ ስታንዳፕ እንቺም ስታንዳፕ እናንተም ስታንዳፕ አመሰግናለሁ እርሶም ስታንዳፕ አመሰግናለሁ ተዋል እስቲ ቃል ሁሉም ተሟልቷል እስቲ እንግዲህ አያ ቆላል መጥቷል ቆላል አለ አዎ የቀራታለ ይሁን አና የቀራለ የቀራለ ወርባሬት አለ ወርባሪ ታቦርባሪ ወጣተው ግዴለ እሺ ወንድሞቼ እናቶቼ እናቶቼ ስንት ተራራና ቁልቁለት ወንዛ ወንዛ አቋርጣችሁ መጣችሁ እዚህ የአመታይ የመንፈቅ ስብሰባ ግምገማ ላይ ስለተገኛችሁ በባለቤቴ በእኔና በልጄ ስም እንዲሁም በጋራ ስለ ማመሰግናለሁ አመሰግናለሁ አመሰግናለሁ የዛሬው ማን ቦርባሪ ነው እንዴ አዎ እስፋይ ሞላለት መጣ መጣ አዎ ራስ ነው አዎ ስብሰባው ስትሚያልቅ ቁልፍ ጠያቂ እንዳይመጣ እንዳይሰጥ እሺ ቁልፍ ቢመጣ ምንድነው ማም ጀመሩ ነው እስቲ ሊያልቅ ትንሽ ነው ይቀር ሊያልቅ ሲሉ ነው እንኳን የመጣ ለአንተ ጉዳይ ነው ዝምጨቃጭቅ ነበር ዛሬ ጀመሩ የሽንት ቤት ቁልፍ ለማንም ሰው እንዳይሰጥ እንዴ እዚህ ጋር እንዴት ምንድን ለምንድን ነው ቁልፍ የሚከለከለው? እንዴ ለምንድን ነው የሚከለከለው? ይሄን ነገር እኮ መነጋገር እኮ ወርወር አይ አትምወርወር ዝም ብለህ ባካ አትምወርወር መወርወር በቃ ማን ጀመረ ስብሰባውን? ገና እኮ አልጀመርንም። እሺ እሺ የዚህ ግቢ ተከራዮች የሆናችሁ ጥሪያችንን አክብራችሁ ስለመጣችሁ እናመሰግናለን። የዚህ የአመት የመንፈቅ ጉባኤና ግምገማና ስብሰባና የመሳሰሉት ነገሮች በሙሉ ስንጀምር ከማን እንጀምር የሚል ጥያቄ እኔና ሷ ተወያይተን ከራሳችን ከቤታችን ይጀመር መጀመሪያ ራሳችንን እንይ ወደሚለው ነው ሄድነው አጠፋን ይሄ ሲሆን አመሰግናለሁ ይሄ ሲሆን ከኛ እንጀምር ብለን ስንል ከማን እንጀምር እኛ ማለት እነማን ነን ይሄ ሰው የኛ ቤተሰብ ነው ቅጥር ነው በእኛ ስር ነው ጋረድ አቤት ለመሆኑ አንተ ጋረድ ጋረድ ላይ የሪፖርት የተደረገብህ ምን አስቀየም ያለው? እኔ እስኪ ምን አስቀየምኩ? ወይ ለሞትኩ ምንድን ነው እርሶ ደሞ እንደው? እኔ ምን አስቀየምኩ ነገር አለ? ውሃ ከልክዬ አቃለሁ። ውሃ ከልክልኩ? አባይ የኛ ነው፣ ተከዜ የኛ ነው፣ አዋሽ የኛ ነው፣ ቡልቡላ የኛ ነው። ምን ነው ልብሰን እንኳን ብትታጠብ ጋረድ? እኔ ላንተ ክፉ ነኝ? በና እግረን ታጥበት አቃለ ካልታጠብከው አስቆርጠው በቃ አይ ጌቶች መቼም እንደው ስም ሆኖብኝ ነው እንጂ ደሞ አንድ አንዴም ለቆጣሪው የሚያዘንኩ ነው እኮ እንደው ውሃውን ነው እንጂ ልክ ነው ወጥ እኔ ቅዱስ ዋንስ ነው የሚነካኝ እንዴ በጣም ያሳዝናል
የዚህ አመት ያንተ አስቀያሚ ባህሪህ ይሄ ነው። እሺ ሁለተኛውን እንቀጥላለን። በሱ ላይ ተቃውሞ ያለው አለ? አዎ ሁለተኛው ኮረንቲ እንዴ? ደሞ ነው ምን አደረው? ምንም አላደረከም። ያለው ኔታ ነው ምንነጋገረው። አንተ ትልቅ ሰው ነህ፣ ባለሙያ ነህ። ምብራት ትሰራለህ፣ ትቀጥራለህ፣ ትቆርጣለህ፣ ትበጥሳለህ፣ ታበጣጥሳለህ። ብዙ ድርሻ ያለ ሰው ነህ። ግን በዚህ ሁኔታ ላይ ያንተ ቴፕ መቼ ነው የሚቆመው? የቤትህ የሊት እንዲሁ እየየ እንዳለ ነው። ቴፕ አይቆጥርም። ቴሌቪዥን እስከ 6 ሰዓት ነው። ያንተ እስከ 11 ሰዓት እሺ እንዳለ ነው የሚነገው። እሺ የሚለውን እየተከተለ ይኸውልሽ። አሸነፍም እኮ ሶስተኛ በል። መብራት አታጠፋም። መብራት የዋዳውም የመኝታ ቤቱም በዚህ ላይ ደግሞ የስጋ ቤት አምፖል የምትሰጥረው ምንድን ምስል ሆንክ ነው አንተ? መቶ ሻማ በየክፍል ደምቅረ ተውኔ። እናንተ አንባባስ ወደ አንባባስ ተው ተው። ኮረንቲ አይበሳጩ ባኮትን ጤናውትን እያሰቡ ያንጓጥጠኛል እኮ አታየውም? እንዲ አንቺ እሺ መልስ አለ። እስኪ ሀቅ ነው ካላችሁ በጭብጨባ ግለጡልኝ። እሺ እኔ አስተካክላለሁ። ጥፋት አለ ማለት ነው። እኔ አስተካክላለሁ። ቦግ እንዳረካ ሳድረው ግድ የለም። እኔ እጎዳለሁ። ሶስተኛ እንቁላል፣ እንቁላል አንተ ጋር ነኝ። እንቁላል ከዚህ ቀደም የነበረውን ባህሪ አሻሽሎ አሁን ትልቅ ሰው ሆኗል፣ ጥሩ ሰው ሆኗል፣ ተስተካክሏል እና በእውነት ደስ የሚያሰኝ ነው። ቀደም ሲል የምታመላልሰው ችግር ነበረብኝ ብለኸኛል። ብዙ ታመላልስ ነበረ ታስታውስ እንደሆነ። በእውነት እንቁላል መስለህ አምረህ ብዙ አመላልሰሃል በግቢው ውስጥ። እኔም እንኳን እንዳንተ እዚህ ግቢ ላይ መብቴን አላወጭኩም። እንዳንተ እንኳን እኔ አልተጠቀምኩም እዚህ ግቢ። ምን ነበር ያመኛል ያልከው? አዎ ችግሩ ትንሽ የደም ብዛት ነገሮች ነበር። አይደለም ደም ብዛት አይደለም። ያንተ ያየነው ሁላችንም የገመገብነው ሴት ብዛት እንዲህ ስታመላለስ ተጨንቄ፣ ይሄ ልጅ ምን ላርገው፣ በዚህ ሲወጣ በዚህ ሲያስገባ ምን ላርግ፣ ለሱ ስል የቀለበት መንገድ ግቢ ውስጥ ላሰራው ወይስ ከማለት ደርሰን ነበር። አሁን ግን ትተሃል እኮ ትተሃል። አዎ ትተሃል። ጠባዬ መስተካከል ታይቶ በግቢ የተወሰነው ቤትዬም ጉርድ ቀሚስ አርጋ መንቀሳቀስ ጀምራለች። ያንተ ባህሪ መስተካከል ስለታየ ነው። ሞቃለ ጭምጫቦ ተንቁላል ልጅም ነፃነት አገኘ። እሺ አሁን እንግዲህ ወደ ማን ነው የምንሄደው? ልብስ አጣቢ ምን አረኩ ጠጄ። በእውነት በጣም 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 ነው ያዘንብሽ እንዳንል ግራ ገብቶናል። የተደሰትንብሽ እንዳንል ግራ ገብቶናል። ያዝናናሽን እንዳንል ግራ ገብቶናል። ምክንያቱስ የት ሀገር አይነት እንደሆነ አይታወቅም። ወንዝ ላይ ሰው ሲያጠብ አይተናል። ወንዝ ሲታጠብ አይተናል። በኩሬም ላይ ሲታጠብ አይተናል። ባምቧ ላይ ሲታጠብ አይተናል። ቦርባሪ አንተ ላውንደሪ ሲታጠብ አላየም? አይተናል። ላውንደሪ ሲታጠብ ያንተ አስተጣጠብ የተለየ ነው። ዳንስ ይሁን ውዝዋዜ ይሁን ምን ይሁን አልታወቀም። እንደው የምትይው ነገር አለ? ምንም አልለው አለኝ ስለሷ። እስቲ ተጨማሪ ሀሳብ ጥሪ። እርሶም እኮ ወደውት ያውቀዋል። እንዴት እንደው ለነገሩ ማለት ነው ያስተጣጠባን ሁኔታ እንዴ በጣም አሳሳቢ ነው። አዎ የእሷ ጉዳይ በጣም አስቸግሮኛል። እኔ የአባይ ወንዝ በሸዋዬ ቤት በኩል ነው የሚያልፍ የተባለ ይመስል ጣናን የግቢ የተተከለ ይመስል ውሃውን ከከፈተች መዝጊያም የላት። እንደው መክፈት እንጂ መዝጊያ መዝጋት የት ታውቃለች? ምን ጋር መዝጊያውን ሲሰጠኝ ነው ባምባ። እና ይሄንን አስተካኪ። የት ሀገር የት እኛ አውራጃ አስተጣጠብ እንደሆነ ራስሽም የምታውቀው ይመስላል። እኔ ጋረድ ሲሰጠኝ መዝጊያ ጋረድማ ብትተው ይሻላል። ጋረድ አቤት። ጋረድማ ከእሷ ጋር በቀደም እዛ ጋር አንተ ማን ነው ዘፍዛፊ ማን ነው አለቅላቂ ማን ነው አስጨረገ ጥበቃ አንዝ ብላ አትቀጥልም እንዴ? አይ እንዲ እርዳታ ነው። ዘፍዝፍልኝ ጭመቅልኝ እንትን ይዘፍዝፍ በል። ጻፈው በደንብ አድርገህ ጻፈው። የመጨረሻ ጻፈው። አይነ እያየ ጻፈው። ምን ይላል በል ጻፈው። ሁሉንም ነገር ልቅም አድርገህ እንዳትሳሳት። የኮረንቲንም የእንቁላልንም ጻፍ። ተነጋግረ ነበር። ሰማል እንዴ ሷን ካይ ተቃውሟላችሁ? አስተያየት እስታሁን ጥሩ ነው። እሺ አሁን በጣም አሳሳቢና አሳዛኝ ግምገማ የምናደርገው ቦክሴ ላይ ነው። ደግሞ እኔ ምን አጠፋው እዚህ ቤት? ቦክሴ ቤተሰቦችህ አባረው ነው እኔ ጋር መጣሁ እንዴት ነው?
ጣት ተነስተ ግንቡን መትቀጠቅጠው ከኔ ቤት ግድግዳ ጋር ምን አይነት ጸብ ነው? ምን አይነት ጸብ ነው ያለው? ትሬሊንግ ጋር ሰራም እንዴት ነው? ከግድግዳ ጋር ነው ትሬሊንግ? ለመሆኑ ከማ ጋር ተደባደበ ነው በቀደም ወደቀው? አይታችሁታል እናንተ ሲደባደብ ሲመታ አይታችኋል? ቲፎዞ ብለህ ግቢውን ሰው ነቅላ ወጣ። ከጥላ ጋር ትጣላ፣ ከጥላ ቢስ ጋር ትጣላ። የገባን ነገር የለም። ወድቃ ሳምንት አስታመመ። ከማ ጋር ነው የተጣለው? ኮረንቲ ከማ ጋር ነው የተጣለው? እኛ ላየን ምንም ነገር ወድቆ ነው። ተራሱ ጋር ነው። እንደው የምታስተካክለው ነገር ታለ? ስፖርት ነው ወመልህ። በሸነፍ ማሸነፍ እኮ አለ ደግሞ። ድሮ ቦክስ በኪሎ ነበር፣ አሁን በግራም ሆነ። እንዴት ገባ? ያሰኛል። አይ ቢያባት ምን አባት ይለው? እና እንዴት ነው ሀሳብ ታለ እዚህ ላይ? ለመሆኑ ባህል ሚኒስቴር ያውቃል? ያውቃል ወይ? እና ይሄም ነገር መጣራት አለበት። በእርግጥ ሂሳብ ላይ ደህና ነህ፣ ግን ግንቤን ተው ተቀበላለሁ። በመድኃኒዓለም ይያለው ግንቤን ተውልኝ። ተቀበላለሁ። ተጨማሪያለሽ? ኧረ እናቴ። የዚህ ደግሞ ይሄ አስፖንሰር ነው? ስፖንሰር ይቅርታ፣ ስፖንሰር ያልጠቀስ ነው። በየማል ነበር ቃል የገባ ነው፣ ግን የጊዜ ጥረት ስለነበረ ነው። ይህንን ስብሰባና ግምጋሞ እና የመሳሰሉትን ውይይቶች ስፖንሰር ያደረግልን ኤምቢ ቆርቆሮ ፋብሪካ። ለኤምቢ ቆርቆሮ ፋብሪካ ሞቅ ያለ ጭብጨባ። በኤልኤስ የእንጨት መሰንደቂያ ሁለተኛ ደረጃ ስፖንሰር አድርጓል። አንተ ምን ሆነ ነው ይሄ ሁላ ደስታና ፈንጠዝያ እዚህ ግቢ ሲደረግ ማታጨበጭበው? እኔ ቅናት ነው? ለምን ተደራጁ ነው? ለምን ተሰባስ ነው? እንዴ ያራ አይደለም። ትላንትና እዛ መሰራበት ቦታ በአንድ ሆኖ ተጣል በእንትን በመቀርቀሪያ እጄ ሰራይ አንተን እናቀሃል። አይ ቀላል ነው አሁን ይድና ቀለ መደብደብ ላንተ ቀላል መደብደብ ላንተ ቀላል። አጅ ሞቃለ ጭብጫቦ ለድብዳቦ ሞቃለ ጭብጫቦ። አንተ ሁሉ ጊዜ መደብደብ ነው ደግነቱ። የዛሬ 15 ቀን ካንገት በላይ ነበር፣ ከዛ በታች ወደ ደረት አካባቢ፣ አሁን ቁርጭምጭሚትህን በየቀኑ አንተ ቡጢ። ለመሆኑ መተታቃለህ? ምን ሰው ለምን ይኸውልሽ። እናመሰግናለን። እሺ ቀጥሎ ወደ የሚሄደው ከስፖንሰሩ ቀጥሎ ደግነቱ፣ አንተ ጣጣን ጨርሰ ስለምትመጣ እኛም ጋር ጸቡ ስለማልደርስ ትተናሃል። እሺ ዋናው ግቢው አሳዛኝ እንዲሁም አሳሳቢ አልፎም ተርፎ እንቶ ፈንቶ የበዛበትና እዚህ ግቢ ላይ ጣት ያስቀሰረ ጉዳይ አለ። ጣት የተቀሰረበት ጉዳይ አለ። የቦርቧሬ ሁኔታ ነው። ቦርቧሬ ደግሞ ምን አረኩኝ? ቦርቧሬ ምን አረኩኝ? ምን ታደርጋለህ? እስኪ ቦርቧሬ እውነቱን እንነጋገር። ቤተሰብ ጋር ያለህ ጊዜ ስንት ጊዜ ነው? በቀን ሽንት ቤት የምትተጣደው? ስለ ግቢው ምናምን አይደለም የተጠራ ነው። ምንድን ነው ነገሩ? አሁንም እኮ ግቢው ላይ እኮ ነው ያለ ነው። ከግቢ ነው ሽንት ቤት እኮ የዚህ ግቢ እኮ አንዱ አካል እኮ ነው ቦርቧሬ። እንዴት ነው አንተ ነገር እኮ እኛ አልቻልንም። እስኪ ተጨማሪ አለሽ? አዎ አለኝ። እስኪ ንገሪው። አንቺም የሰማሽ በሱ ጉዳይ አንጀቴ ቅጥል ልብሏል ከልክ በል። እስቲ አዎ፣ በቀን 7 ጊዜ ሽንት ቤት አዎ፣ ጋረድ እንደው ማጽዳት እስኪ ሰለቸው ድረስ እንደ ውሃ ቀጅ ሲመላለስ ነው የሚሆነው። እየጻፍክ ነው? ጋር እየጻፍክ ነው? እና የእሱ ጉዳይ ሊታይልኝ እየጻፍክ ነው ወይ? ሽንት ቤቱን ነው ያከራየው? እስኪ ዝም በይ። ወይስ መኖሪያ ቤቱን ነው? ነገር አብርጅ፣ ስብሰባው እኮ ነው አሁን ያለ። እየጻፍክ ነው? ጌቶችን ማንበብ ማንበብና መጻፍ እኮ አልችልም። ማንበብ ነጽፍ ምንድን ነው ታዲያ? ይዘህ ተገሽ ነው የምትቆመው? ሄዶ ልዛ ከላ በሄድ ኳላ ቁ ሄድ ኳላ እንዴ እስታው እንዳለ ደምስሶታል እኮ። ምንም አልጻፈም እኮ እና በሩ በይ ሄድ ባድረጋቁ እንደ ፋቀጅ እየተመላለሰ ይሄ ዘበኛ ማጽዳት እስኪ ሰለቸው ድረስ የእሱ ጉዳይ ማመታየት አለበት። መውጣት ቤቱን ነው የተከራየኸው? መጸዳጃ ቤቱን ነው? እስቲ ይህን መልስልኝ። ለምንድን ነው እኔ ላይ መጮህብኝ? ለምንድን ነው ተነስታችሁ የምትናገሩ? ከመሬት አልተነሳንም። አይድረስባችሁ። አሁን ቁልፍ አይ ቁመና ብላሽ
ማነው? አራት ዲያት ላይ ነኝ እንዴ? የታጠብኩ እንዴት ነው? ወንጀሩ ማነው? እንዴ? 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 ምን ምን ነው? ጋሸንቁላል። ሰላም ነው እንዴ? ወይ ምን ብለውኝ? የባህሪ ለውጥ አምጥቻለሁ ብለው በጉባኤ ተናግረው ተጨብጭበውለት እንል ተብሎለት እንደገና እንዴ መሽካልኩኝ እንዴ ማየት ማመን ነው ጣጣዬን ጨረስኩኝ እኮ አሃ እንዴ አረ ማየት ማመን ነው ተረጋግተው ነው እርጎ እኮ ዝም ብሎ እርጎ አልተባለም እርጎ ለመሆን ተሰቃይቶ ነው ከዛ በኋላ ተረጋግቶ ነው እርጎ የሚሆነው አትብር ጌቶች እሜትዬ ጋሸ ታሰሩ የምስራች በላይም ያላችሁ ተከራይ በዚህም ያላችሁ እልል እያላችሁ ውጡ የምስራች ምስር ብሉ በላይም በታችም ያላችሁ ታሰሩ ጋሸ እልል እያላችሁ ውጡ እንጂ Zaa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